Thank mm -hmm. you. ሳብ ላይ ከኔ ጋር ትንሽ ደቂቃ እንቆያለን በዋነኝነት ልናገር ያሰብኩበት ክፍል የሚገኘው እንግዲህ ባለፈው ምክረ ስለ ኢየሱስ ክርስቶስ ላይ ሽቶ ስላፈሰሰችው ሴት ስለ ማርያም ተናግሮ ነበረ ባለፈው ሳምንት ደግሞ ከነበራችሁ ሰላም የኢየሱስን ክርስቶስ ጨርቅ በእምነት ስለነካችው ሴት ተናግራ ነበርና ያው አሁንም እዚህ ወንጌላት ላይ ነው የምናገረው እንግዲህ ሰሞኑን ወንጌላትን በደንብ እየተማር ነውና እሱን ነው አንድ የአንድ ሰው ታሪክ ከዚህ ከወንጌል ላይ እንማራለን። ሁላችን የምናውቀው ክፍል ነው ሉቃስ ወንጌል ምዕራፍ 18 ከ35 እስከ 43 ሉቃስ ወንጌል ምዕራፍ 18 ከ35 እስከ 43 ያለውን ክፍል አነባለሁ እንደዚህ ይላል ኢየሱስ ወደ ያሪኮ በቀረበ ጊዜ አንድ አይነ ስውር መንገድ ላይ ተቀምጦ ይለምን ነበረ አይነ ስውሩም ህዝቡ በዚያ ሲያልፍ ሰምቶ ስለ ሁኔታው ጠየቃቸው እነርሱም የናዝሬቱ ኢየሱስ በዚህ እያለፈ ነው ብለው ነገሩት እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ ከፊት የሚሄዱ ሰዎች ዝም እንዲል ገሠጹት እርሱ ግን የዳዊት ልጅ ኢየሱስ ወይ ማረኝ እያለ አብዝቶ ጮኸ ኢየሱስም ቆም ብሎ ሰውየውን ወደ እርሱ እንዲያመጡ ታዘዘ ወደ እርሱም በቀረበ ጊዜ ምን እንዳደርግልህ ትፈልጋለህ ብሎ ጠየቀው አይነ ስውሩም ጌታ ሆይ ማየት ፈልጋለሁ አለው ኢየሱስም እይ እምነትህ አድነሃል አለው ሰውየውም ወዲያውኑ ማየት ቻለ እግዚአብሔርንም እያከበረ ኢየሱስን ተከተለው ህዝቡም ሁሉ ይህንን ሲያዩ አመሰገኑ ይላል እንዲያስተምረን ጥቅድ ቃንጸልይ እግዚአብሔር አምላካችን ሆይ ስለዚህ ስለተወደደ ጊዜ ስለዚህ ስለተወደደ እድል እናመሰግናለን እግዚአብሔር ወይ በፊት ሆነን እግዚአብሔር ወይ እንድንማር የአንተን ቃል እግዚአብሔር አምላካችን ሆይ እንድናጠና እንድናውቅ እግዚአብሔር ሆይ ይህንን እድል ያመቻቸልን አንተነ እናመሰግናለን እግዚአብሔር ሆይ በእውነት በልዩ ልዩ መንገድ አንተ አንተን እንድናውቅ እግዚአብሔር አምላካችን ሆይ ይበልጥ ወደ አንተ እንድንጠጋ ስለምታደርገን እግዚአብሔር አምላካችን ሆይ ካንተ እግዚአብሔር የሚያስፈልገውን በሙሉ ፕሮቪደንስ እግዚአብሔር አምላካችን ሆይ አንተ ስለምትሰጠን እናመሰግንሃለን ዛሬም ደግሞ በህይወታችን ላይ አንድን ነገር ልትናገረን እግዚአብሔር ወይ በዚህ ስለሰበሰብከን ክብር ላንተ ይሁን እግዚአብሔር ወይ በማስተዋል እግዚአብሔር ወይ እንድንሰማ ቃልህን እግዚአብሔር በማስተዋል እግዚአብሔር ወይ እንደ ብልህዎች እግዚአብሔር ወይ እንድንጠቀም እንድትረዳን በጌታ በኢየሱስ ክርስቶስ ስም እንለምንሃለን እግዚአብሔር ሆይ ጊዜውን ሰዓቱን ተቆጣጠር እኔንም እግዚአብሔር ሆይ እንድናገር እግዚአብሔር አምላካችን ሆይ እንድትረዳኝ በጌታ በኢየሱስ ስም ለምንሃለሁ በጌታ በኢየሱስ ስም አሜን እንግዲህ እኔ በዋነኝነት ርዕስ ለምትይዙ ሰዎች ልናገርበት የፈለግኩት ርዕስ ምን ይላል የሚሰማን ጩኸት በእምነት መጮህ በሚል ሀሳብ ነው ልናገር ያሰብኩት ከዚህ ክፍል ላይ ተነስቼ ማለት ነው የሚሰማን ጩኸት በእምነት መጮ ይላል እንግዲህ ይሄ የምታውቁት ታሪክ ነው ብዙ ጊዜ ከልጅነት ጀምሮ የተማር ነው የምናቀው ታሪክ ነው እንዲሁም ከዚህ ከሉቃስ ምዕራፍ 18 ውጪ ደግሞ በማርቆስ 10 ከ46 እስከ 52 ተጠቅሶ እናገኘዋለን እንዲሁም ደግሞ በማቴዎስ 9 ከ27 እስከ 31 ተጠቅሶ እናገኛለን ተመሳሳይ ታሪክ ነው ማርቆስ ላይ በርጠሜዎስ ብሎ ስሙን ይጠቅሰዋል ለየት የሚለሱ ነው ማቴዎስ ላይ ደግሞ ሁለት አይነት ስውራን ይላል እዚህ ጋር አንድ አይነት ስውር ነው የሆነ አንድ ኮመንታሪ ሳነብ አንዱ አይነት ስውር ምናልባት ንሻ ፈቀላጤ ሳይሆን አይቀርም ነው የሚለው የእሱ ታሪክ ሞር ዚኛው ላይ እንትን የተባለው እና ሁለት አይነት ስውራን ይላል ግን ታሪኩ የዳዊት ልጅ ወይ ምናና የሚለው ፍሰቱ ተመሳሳይ ነው ሶ የሚሰማን ጨዋት በእምነት መጮህ ይላል እና ወደ ቀጥታ ወደ ዛሬ ወደ ማካፍላችሁ ከመሄድ በፊት እንደ መደላድል አንድ ነገር ልናገር ምንድን ነው እዚህ ዛሬ አሁን የምንከፋፈለው ቃል የሆነ አይነት ፎርሙላ መስጠት አይደለም አላማው እንደዚህ እንደዚህ ይህን ይህን ካላረጋችሁ ጸሎታችሁ አይሰማም ምናምን አይደለም አላማው ነገር ግን ምንድን ነው በዋነኝነት ላረገ ያሰብኩት ወይም ዛሬ ላካፍላችሁ ያሰብኩት ነገር ምንድን ነው እንዴት መጮህ እንዳለብን መጽሐፍ ቅዱሳዊ በጣም ብዙ ፕሪንሲፕሎች አሉ አክቹዋ እንዴት መጮህ እንዳለብን ብቻ ሲሆን ስለ ብዙ ነገር መጽሐፍ ቅዱሳችን ሪች ነው አይደለ በደንብ ፕሪንሲፕሎች አስቀምጠውልናል እዚህ ክፍል ላይ ወደ ጌታ ምን አይነት ጩኸት ይዘን መቅረብ እንዳለብን በምን አይነት ሞቲቭ መጮህ እንዳለብን ወደ ማን መጮህ እንዳለብን የሚለውን ነገሮች በደንብ ቆንጆ አድርጎ ያስቀመጠ ክፍል ነውና ስለዚህ ይህንን ነው ስለዚህ ይህን ታሪክ ላይ ተመስርተን አስተምሮ ምናምን ለመስራት ሳይሆን እዚህ ታሪክ ውስጥ የተሰገዘጉ መጽሐፍ ቅዱሳዊ ፕሪንሲፕሎች አሉ በጣም ልብ ብለን ካየናቸው ስለ ጩኸት የሚያወሩ አጠቃላይ ጀነራል ፕሪንሲፕሎችን ከዚህ ታሪክ ላይ ተመስርተን እነዛን ፕሪንሲፕሎች ለማየት እንሞክራለን ማለት ነው ስለዚህ እግዚአብሔር ይረዳኛል በደንብ ተከታተሉኝ ጎበዝ እሺ እንግዲህ ያው እንደምናቀው ያው የምንወርባት ዓለም በጣም በጩኸት የተሞላ ነው ሁሉም ሰው ይጮሃል ሁሉም ሰው ጥያቄ ያለው ሁሉም ሰው ለጌታ የሚናገረው ነገር አለ እኛም እንግዲህ ከልጅነት እስከ እውቀት ድረስ ባደግንባት በዚህ ጊዜ ሁላችንም ጩኸት አለን አይደለ መቼም ጩኸት የሌለው ሰው አለ ብዬ አላምንም በዚህ ጊዜ ምክንያቱም የምንኖርባት ዓለም ራሱ ኢምፐርፌክት ነው ብዙ አንሰርቴኒቲ የሞላው ዓለም ነው በጣም ብዙ ጥያቄዎች በጣም ብዙ ሹር ያልኖንባቸው ነገሮች ምናምን የተሞላ ዓለም ነው ስለዚህ ከጨዋታ አናመልጥም እና የብዛም ሚነስም ሁሉም እንደያቀሙ ይጮሃል እና እንደውም አንድ ሰው ሲናገር ምን አለ በዚህ ምድር ላይ ስንኖር ሁሌ አንድም በር አንኳኩተን ስናስከፍት ሌላ በር ይጠብቀናል። አሁንም ሌላ በር አንኳኩተን ስናስከፍት ሌላ በር አሁንም እየጮህን እንደዛ እያለን ኤግዚስት ዶራችን እናገኘዋለን መጨረሻ እንሞታለን ማለት ነው እንደዚሁ ይሄ ማለት ነው በቃ ሰው ከውልደቱ እስከ ሞቱ ድረስ በጮህት የተሞላ ነው መቼም መልስ አግኝቶ ወይ ደግሞ እንትን ብሎ የሚኖር አይደለም ምክንያቱም ዓለም ራሱ በባህሪዋ ኢምፐርፌክት ስለሆነች ማለት ነው ሶ አንዳንዱ በጣም ሲምፕል ለሚመስል ነገር ይጮሃል ወይ ደግሞ በጣም ነሰሲቲ ደግሞ ለሚባል የእለት ጉርሱን ለማግኘት የሚጮሃል በጣም ሲምፕል ምናምናም ብለን ለምናስበው ለፕሌስቴሽን የሚጮሃል ምናምን ግን እግዚአብሔር የሁሉንም ጮት ይሰማል አፍተርል ደስ የሚለው ነገር በጣም ከሚገርመኝ እግዚአብሔር ባህሪ አንዱ የሁላችንንም ጸሎት የመስማት በአንድ ጊዜ ሁሉም ሰው እዚ አሜሪካውን ይጸልየውንም ጫፍ ደግሞ የዓለም ጫፍ ሆኖ የሚጸልየውን አንድ ጊዜ የመስማት አቅም ያለው እግዚአብሔር ነውና እሱ በጣም በጣም ከሚገርመኝ የእግዚአብሔር ባህሪ አንዱ ነውና አንተ እንዴት እንደዚህ አይነት ጸሎት ጸልያለ እዚህ ጋ የተራበሰው እያለ አንተ እንዴት ስለዚህ አይልም ጀጃ ያደረግም እግዚአብሔር የሁላችንንም ጽወት የሁላችንንም ጸሎት የሚሰማ እና እንደ ፈቃዱ ደግሞ የሚመልስ አምላክ ነውና ስለዚህ ጩኸት የማይቀር ነገር ከሆነ የማይቀርልን ከሆነ በህይወታችን እስክንሞት ድረስ በጥያቄዎች ውስጥና በአንዳንድ አንሰርቴንቲዎች ውስጥ እንደምናልፍ ከተማመንን እንዴት መጮህ እንዳለብን በምን ሞቲቭ መጮህ እንዳለብን ወደ ማን መጮህ እንዳለብን የሚሉትን ነገሮች ማወቅ በጣም መሰረታዊ ነው ማለት ነው ምክንያቱም አንዳንድ ጊዜ አንዳንድ ጸሎቶቻችን ወይም አንዳንድ ጩኸቶቻችን የማይመለሱት ወይ ደግሞ እንደጠበቅ ነው የማይሆነው አንዳንድ ፕሪንሲፕሎችን ከም ለመረዳት ይመስለኛል አንዱ ምክንያት ብቸኛ ምክንያት ሊሆን ይችላል ነገር ግን አንዱ ምክንያት አንዳንድ መጽሐፍ ቅዱሳዊ ፕሪንሲፕሎችን ካለመረዳት ሊሆን ይችላል ለምሳሌ መጽሐፍ ቅዱስ ላይ አዛብ በድግምግሞች ብዛት የሚሰማላቸው እንደሚመስላቸው ነገርን አትደጋግሙ አባታችሁ አስቀድሞ ስለናንተ የሚያስፈልገውን ስለሚያቅ ስጸልዩ እንደዚህ ብላችሁ ጸልዩ ብሎ ኢየሱስ ክርስቶስ ትምህርት ሲሰጣቸው እንመለከታለን ስለዚህ ይሄ ዝም ብሎ ከንቱ ድግግም የሚባለውን ፕሪንሲፕል ትክክል እንዳልሆነ ያላወቀ ሰው ዝም ብሎ በከንቱ ቢደጋግም ይህም ፕሪንሲፕል ባለማወቁ አይሰማም ማለት ነው እንደገና እንደ ግብዞች አትሆኑም ይላል ስትጸልዩ በየማዕዘን ዳር ምናምን ቆማችሁ ለታይታ ስ መቼም በዚህ ጊዜ በማዕዘን ዳር ቆሞ የሚጸልይ የለም ግን በሳሎን ማለት ነው ወይ ወይ በእኛ ጊዜ የሆነ ሰው በሚያልፍበት ውን ብሎ ለመታየት ምናምን አይነት ነገር የምናደርገው ነገር ጨወታችን እንዳይሰማ የሚያደርገን ነገር ሊሆን ይችላል እና ስለዚህ በዋነኝነት መጽሐፍ ቅዱሳዊ ፕሪንሲፕሎችን አውቆ መጮህ አትራፊ ያደርጋል ወይም ደግሞ መጽሐፍ ቅዱሳዊ ፕሪንሲፕሎችን በመከተል መጮህ ወይም ደግሞ ወደ እግዚአብሔር ልመናችንን ማቅረብ በጣም ይጠቅማል በጣም ማወቅ ደግሞ አስፈላጊም ነው ሞቲቫችንን መመርመር አለብን ወደ ማን እንደምንጮህ በሚገባ ማወቅ መቻል አለብን አይ ነው ወደ እግዚአብሔር ነው ምንጮ ልንል እንችላለን ግን አንዳንዴ ለእግዚአብሔር ያለን መርዳት አንዳንዶች የተሳሳተ ሊሆን ይችላል ወደ የትኛው እግዚአብሔር ለምሳሌ አንዳንዴ ብዙ ጊዜ የምንስተው ነጥብ እግዚአብሔር ሁሉን ቻይ ነው የሚለውን ብቻ እንይዝና ለዋላዊ መልካም ፈቃድ የሚለውን ደግሞ ያን ማንነቱን ኢግኖር አድርገን ሁሉን ቻይነቱን ብቻ የሚለውን ማንነት ብቻ በመያዝ ብዙ ጊዜ አሁን እኔም በህይወቴ እንደዛ አጋጥሞኝ ያውቃል በቃ እግዚአብሔር ሁሉን ቻይ ኮኑ ለምንድ ነው የማያረግልኝ ምናምናምን ነገር ግን እግዚአብሔር ደግሞ በታይምና በፈቃድ ውስጥ የሚሰራ ያንን ማንነቱን ሚስ እናረጋለን ስለዚህ በጣም እንዴት መጮህ እንዳለብንና እነዚህን ነጥቦች ወይም ደግሞ መጽሐፍ ቅዱስ ላይ የተቀመጡልን ፕሪንሲፕሎች ማወቅ በጣም አስፈላጊ ነው ምክንያቱም በምድር ላይ ስንኖር ጩኸት የማይቀር ነገር ስለሆነ ማለት ነው ስለዚህ ቀጥታ ከዚህ ላይ እንደነገርኳችሁ አንዳንድ ፕሪንሲፕሎችን አንድ ሰባት ነጥቦችን ለማየት እንሞክራለን እንዴት ወደ ጌታ መጮህ እንዳለብን የሚያስተምሩ በጣም ወሳኝ ወሳኝ ነጥቦች አሉት ማለት ነው እሺ እንግዲህ ወደ ታሪኩ ቀጥታ ንግባ እንግዲህ እንደምታቁት ታሪኩ የሚጀምረው ኢየሱስ ክርስቶስ ወደ ያሪኮ በቀረበ ጊዜ በጣም ግርግር ነበረ እንግዲህ እንደምታቁት ኢየሱስ ክርስቶስ በጣም በአገልግሎቱ በጣም ዝነኛ ነው በጣም ብዙ ሰዎች ያቁታል ና በየሄደበት ግርግር ምናምን አይጠፋም ብዙ ታሪኮችም ላይ ብዙ ወንጌላትም ላይ እንደምናየው አለ እና ልክ እንደዚህ ሁሉ ኢየሱስ ወደ ኢያሪኮ በቀረበ ጊዜ በጣም ብዙ ህዝብ ተከትሎት ምናምን አንድ አይነት ስውር ደግሞ የእለት ስራውን ጀስት እየለመነ ነው በዛ ጊዜ የተፈጠረ ታሪክ ነው ማለት ነው እና ኢየሱስ ወደ ያሪኮ በቀረበ ጊዜ አንድ አይነት ስውር መንገድ ላይ ተቀምጦ ይለምን ነበረ አይነት ስውሩም ህዝቡ በዚያ ሲያልፍ ሰምቶ ስለ ሁኔታው ጠየቃቸው እነርሱም የናዝሬቱ ኢየሱስ በዚህ እያለፈ ነው ብለው ነገሩት እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ ይላል ስለዚህ የመጀመሪያ የምናየው ነጥብ ይህ ሰው ለተገለጠለት ወይም ደግሞ ለነገሩት ነባራዊ ሁኔታ ወይም ላጋጠመው ኦፖርቹኒቲ አስፈላጊውን መልስ በጊዜው የመለሰ ሰው ነበረ ስለዚህ ጋር ሁለት ነገሮች እናያለን ኦፖርቹኒቲ እና ታይም እና ኢየሱስ ክርስቶስ በዚህ እያለፈ ነው ኦፖርቹኒቲ ነው ታይሙ ደግሞ መቼ ነው አሁን ነው ምናልባት እንግዲህ ዝም ብለን ሳስብ ምናልባት ከዚህ ቀን ውጭ ሊያገኘው ይችል ይሆናል ኢየሱስን ምናልባት እና የተጠቀመውን ያገኘውን ኦፖርቹኒቲ በጊዜው ወይም ደግሞ በታይሙ ሲጠቀም እናያለን ይ ሰውዬ እንግዲህ ይህ ሰው መቼም አይነት ስጉር ነው ሊሚቴሽኖች ወይም ደግሞ ሰበቦች ሊኖሩት ይችላሉ ይህንን እድል እንዳይጠቀም በጊዜው እንዳይጠቀም ማለት ነው ለምሳሌ የሰውዬ ይ ስውር ነው ብዙ ህዝብ አለ ስለዚህ ከዚህ ሁሉ ህዝብ መሃል ልሰማ ይችላለሁ የሚለው ራሱ በጣም ትንሽ እንትን ነው እንደ ሊሚቴሽን ነው ወይም ደግሞ ትንሽ የሚከብድ ነገር ነው እና አንድ ይሄ ሊሚቴሽን አለበት ሁለተኛ አይነ ስውር ነው ስለዚህ ወዴት አቅጣጫ እንዳለ እንኳ ምናልባት ኢየሱስ በዚህ እያለፈ በዚህ ሊሆን ይችላል እየጮ ያለው አይታወቅም ባለማየቱ ኢየሱስ እንኳን በየት በኩል እንዳለፈ ማወቅ አይችልም እንደገና መራመድ አይችልም ተራምዱ አይቶ እዛ ያለው ብሎ መሄድ አይችልም እነዚህ ሊሚቴሽኖች ነበሩበት በጣም የህዝብ ብዛት አለ አይነ ስውር ነው ማየት አይችልም መራመድ አይችልም ነገር ግን የሚችለውን ነገር እድሉን ለመጠቀም እድሉን እና ጊዜውን ለመጠቀም አላገደውም የሚችለው ምንድን ነው መጮህ ነው መጮህ ነው ስለዚህ ቀጥታ ድምፁን ከፍ አድርጎ ጮኸ ማለት ነው ያለውን ነገር ሁኔታውን ጥሶ ከፍ አድርጎ ድምፁን ጮኸ እና ስለዚህ የመጀመሪያ የምናየው ነገር የመጀመሪያው ፕሪንሲፕል ታይምንና ኦፖርቹኒቲን መጠቀም ነው ኦፖርቹኒቲን በታይም መጠቀም ነው መጽሐፍ ቅዱስ ላይ አንዳንድ ኦፖርቹኒቲዎች በጊዜው ካልተጠቀምንባቸው ወይም በጊዜው ካልጮንባቸው ሊያመልጡን እንደሚችሉ ይናገራል አንዳንዱ ላይፍ ታይም የሆነ ጸሎት አለ ላይፍ ታይም ወይ ደግሞ በእድሜ ዘመን አንዳንዱ ግን እንደዛ አይደለም በባህሪው እና የዚህን ኦፖርቹኒቲ የምንጠቀንበትን ታይም የኦፖርቹኒቲ ኮንሰርት የታይምን ኮንሰፕት በሚገባ ካላወቅን አንዳንዴ ማግኘት የሚገባውን በክርስቶስ ወይም ደግሞ በእግዚአብሔር ፊት ጮህን ልንቀበል የሚገባውን ነገር እንዳናገኝ ሊያደርገን ይችላል ማለት ነው ለምሳሌ መዝሙር ስድስት ላይ ብንመለከት ምን ይላል ጻድቅ በምቹ ጊዜ ይጮሃል ወይም ደግሞ ይጸልያል ብዙ የጠፋት ውሃ በመጣ ጊዜ አያገኘውም ስለዚህ ምቹ የሚባል ጊዜ አለ ማለ ለመጮ የጠፋት ውሃ በመጣ ጊዜ ቢጮ በዛ ሰዓት ለመጮ ማለት ነው ስለዚህ ኦፖርቹኒቲ ባለ ሰዓት መጮ በእኛ ኬዝ ደግሞ አሁን ወጣት እያለን ጉልበታችን ሳይደክም አፍተሮል ደግሞ ሁላችንም እኮ ሟቾች ነን አይደለ ኢቭን በመድር ላይ ያለን ራሱ ጊዜ እንደ ጊዜ ብንቆጥረው እና እንደ ኦፖርቹኒቲ ብንቆጥረው እያንዳንዷን ጊዜ ለራሴም ነው ባይዘ ይሄ በጣም ጎበዝ ጸላይ ምናም ነው አይደለም ለራሴም እየመከርኩ ነው ይሄንን እና መጠቀም መቻል አለብን ማለት ነው እና አንድ ታሪክ አለ እዚው ሉቃስ ወንጌል ምዕራፍ 22 ላይ ከዚህ ጋር ተያይዞ ምዕራፍ 22 ቁጥር 39 ላይ ኢየሱስ ክርስቶስ እና ደቀ መዛሙርቱ የመጨረሻው ኢየሱስ ክርስቶስ ሊያዝ ነፍሱ በተጨነቀችበት ጊዜ የነበረ ታሪክ አለ እና እንደዚህ ይላል ኢየሱስ እንደ ልማዱ ወጥቶ ወደ ደብረ ተራራ ሄደ ደቀ መዛሙርቱ ተከተሉት እዚያ በደረሰ ጊዜ ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው እነርሱም የድንጋይ ውርወራ ያህል ርቀው ተንበርክከው እሱም የድንጋይ ያህል እንዲህም አለ አባቶ ፈቃድ ከሆነች ጽዋ ከኔ ትለፍ ምናም ያለ ይወርድና እጅም እጅግም ተጨንቆ ምናምናም ብሎ ወርዶ 45 ላይ ከጸሎትም ተነስተ ወደ ደቀ መዛሙርቱ መጣ እነርሱም ከሐዘን የተነሳ ተኝተው አገኛቸው ለምን ትተኛላችሁ ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው ስለዚህ እዚህ ጋር ደቀ መዛሙርቱ ኦፖርቹኒቲ ነበራቸው ጊዜ ነበራቸው ወደ ጌታ የሚጮሁበት ወደ ፈተና እንዳይገቡ ኢየሱስ ክርስቶስ አውቆ የሚመጣውን ፈተና አውቆ እዚህ ጋር ኦፖርቹኒቲና ታይምን ነበራቸው ነገር ግን ያንን መጠቀም አልቻሉም መጠቀም ባለመቻላቸው እንዴት ድምጥ ማጣቸው እንደጠፋ ታያላችሁ በጣም ከባድ ፈተና ውስጥ ነው ያለፉት እነዚህ እንግዲህ እግዚአብሔር ቸር ነው ምህረት አድርጎላቸው እንደገና ደግሞ ተመልሰው ሲሰበሰቡ እናያለን እንጂ የመጣው ፈተና በጣም ከባድ ነበረ ነገር ግን ያን ፈተና እንዲያልፉ ኦፖርቹኒቲና ታይም ተሰቷቸው ነበረ እንዲጩሁ ወደ ጌታ እና ነገር ግን ያንን ነገር መጠቀም ባለመቻላቸው ፈተና ሲመጣ በቃ በትንትናቸው ነው የወጣውና ስለዚህ በጣም አንዳንድ ጩኸቶች እና ታይምን በደንብ በማወቅና በዛ በመጠቀም መደረግ ያለባቸው ጩኸቶች እንዳሉ ማሳያ ነው ይሄ ክፍል ምክንያቱም ይሄ ሰው ያለምንም ሊሚቴሽን ሊሚቴሽን ያለምንም ስላችሁ ሊሚቴሽን ቢኖሩትም እሱን ትቶ በሚችለው አቅም የነበረውን ኦፖርቹኒቲ በጊዜው መጠቀም የቻለ ሰው ነበረ እና ይሄንን ነገር የመጀመሪያው ከዚህ እንረዳለን ወይም እንማራለን ሁለተኛው ነጥብ ይሄ ሰው ወደ ማን እንደሚጮህ በሚገባ የተገነዘበ ሰው ነበረ ወይም ደግሞ ኢየሱስን የኢየሱስን ማንነት በሚገባ ያወቀ ሰው ነበረ ሁለተኛው ነጥብ ወደ ማን እንደሚጮህ በሚገባ የተገነዘበ ሰው ነበረ እንግዲህ እዚህ ጋር እንደምትመለከተው አይነ ሕዝብ ህዝብ ሲያልፍ ሰምቶ ስለ ሁኔታው ጠየቃቸው ይላል እነርሱም የናዝሬቱ ኢየሱስ በዚህ እያለፈ ነው ብሎ ነገሩት እርሱም የዳዊት ልጅ ኢየሱስ ወይ ማረኝ ብሎ ጮኸ ይላል እንግዲህ እዚህ ጋር ልብ ብለን ካየን አንድ ነገር እናስተውላለን ምንድን ነው እነዚህ ሰዎች ጀስት የናዝሬቱ ኢየሱስ በዚህ እያለፈ ነው ያሉት እንጂ የዳዊት ልጅ የናዝሬቱ ኢየሱስ የሚል ነገር አልተጠቀሙም አይደል ልብ ብላችሁ ካያችሁት ጀስት የናዝሬቱ ኢየሱስ በዚህ እያለፈ ነው ሶ የነዚህ ሰዎች መረዳት ለኢየሱስ ምንድን ነው ጀስት የናዝሬቱ ኢየሱስ ነው ስለዚህ ይሄን እውቀት የዳዊት ልጅ የምትለዋን ሀረግ ከነዚህ ሰዎች ወይም አልተቀበለም ወይም ከነዚህ ሰዎች አልወሰደም ስለዚህ ስለ ክርስቶስ ከናዝሬቱ ልጅ የናዝሬቱ ልጅ ከሚለው እውቀት በዘለለ የዳዊት ልጅ የሚለውን እውቀት ነበር የሰው ስለዚህ ወደ ማን ነው የምትጮው ሲባል የዳዊት ልጅ ወደ ሆነው ወደ ናዝሬቱ ወደ ኢየሱስ ክርስቶስ ነው ስለዚህ ወደ ማን እንደሚጮው በደንብ የተገነዘበ ሰው ነበረ በሚገባ ማለት ነው ለእነሱ ጀስት የናዝሬቱ ኢየሱስ ሲባል ያው ከናዝሬት አካባቢ የሚያውቁት ነው ናዝሬት አካባቢ ነው እድገቱ ምናምን ወላጆቹ ናዝሬት አካባቢ ናቸው ምናምን አምሶ ጀስት በዛ ነው የሰው ኮንሰፕሽን የነበረው ከዛ የዘለላ አንደርስታንዲንግ አልነበራቸውም ይሄ ሰው ግን እንግዲህ ከየት እንዳመጣው አላቅም ወይ ሲባል ሰምቶ ብቻ ትክክለኛ አንደርስታንዲንግ ነበረው ከየትም ያምጣ ከየትም እና የናዝሬቱ ኢየሱስ ብቻ ሳይሆን የዳዊት ልጅ የናዝሬቱ ኢየሱስ በዚህ እያለፈ ነው ብለው ሲነግሩት እሱ የዳዊት ልጅ የናዝሬቱ ኢየሱስ ወይ ማረኝ እያለ ይላል ስለዚህ የናዝሬቱ ኢየሱስ ሲል ወይ የዳዊት ልጅ ሲል ምን ማለቱ ነው የዳዊት ልጅ ማለት አንዳንድ አንድ ኮመንተሪዎችም የዳዊት ልጅ ማለት የመሲሁ የማዕረግ ስም ነው ይላሉ የመሲሁ የማዕረግ ስም ነው እና ዝም ብሎ አይደለም የዳዊት ልጅ የሚለው እንትን ያለው መሲሁ እያለው ነው በሌላ አባባል ባይ በዛ ጊዜ የክርስቶስ ማንነት በጣም አወዛጋቢ ነበር አይደለ መሲሁ ብሎ እንደዚህ በድፍረት መናገር በጣም ከባር ነው ባይ ምክንያቱም መሲሁ በጣም ኤክስፔክት የሚደረግ ያላቸው ተስፋ ለእስራኤላውያን ምናም በዛ ጊዜ ለነበረ አህድ ማህበረሰብ መሲሁ ማለት በጣም ትልቅ ነገር ነው እና ያንን መሲሁ የሚለውን ስም ለናዝሬቱ ኢየሱስ ሲሰጠው እንመለከታለን ስለዚህ ኢየሱስን በትክክለኛ ማንነቱ ች ሚንስ በመሲህነቱ አውቆ ነው የጮ ወደ ማንም ሲባል ወደ መሲሁ ወደ ኢየሱስ ክርስቶስ ነው መልሱ ሶ በመሲህነቱ የተረዳ ነበር ለዚህም እንደ ማስረጃ ማቴዎስ 2241 ብትመለከቱ ማቴዎስ 1223 ብትመለከቱ ወይም ደግሞ ማርቆስ 1235 ብትመለከቱ በዛን ዘመን የዳዊት ልጅ ማለት ኢየሱስ ክርስቶስ መሲሁ ማለት እንደሆነ ይነግረናል እና ምናልባት አንዱን ለማየት ማርቆስ 1235 አንድ ሰው ቢያነብልኝ ማስነበብለካ ጥሩ ነው ሁሉንም ለሸለሽ ማርቆስ 12 35 አና ሞገስ ሰታ አንብበ በኢየሱስ ስማነባለው ኢየሱስ በቤተ መቅደሱ አደባባይ በሚያስተምርበት ጊዜ እንዲህ ሲል ጥያቄ አቀረበ ጸሐፍት እንዴት ክርስቶስ የዳዊት ልጅ ነው ይላሉ ዳዊት በመንፈስ ቅዱስ ሲናገር ጌታ ጠላቶችን ከእግር በታች እስካደርጋቸው ድረስ በቀኝ ተቀመጥ አለው ይላል ድረስ ማቴዎስ 2241 ምክረ ወይ ማቴዎስ 12:23 ይቀርታ 12:23 ነን ማቴዎስ 12:23 ህዝቡም ሁሉ ተገረሙና እንጃ ሰው የዳዊት ልጅ ይሆንን አሉ። ኦኬ ፈሪሳውያን ግን ሰምተው ይህ በቤል ዘቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ። ኢየሱስ ግን አሳባቸውን አውቆ እንዲህ አላቸው እርስ በርሷ የምትለያይ መንግስት ሁላ ትጠፋለች ስለዚህ በዛ ጊዜ እዚህ ጋር የምን ማቴዎስ 22 41 ም የማርቆስ 12 35 ነው ደግሞ የሚጠቅሰው እና በዛ ጊዜ የነበረው ኮንሰምፕሽን ምንድን ነው በእርግጥ ኢየሱስ ክርስቶስ እዚህ ክፍል ላይ ከዳዊት እበልጣለው የሚል ክርክር እያነሳ ነው የዳዊት ልጅ ነኝ የሚለውን ነገር አይደለም ከዳዊት እበልጣለሁ እንዴት መሲሁ ወይም ደግሞ የሚመጣው ክርስቶስ የዳዊት ልጅ ነው ትላላችሁ ከዳዊት የምበልጥ ነኝ ከዳዊት በፊት የነበርኩ ነኝ የሚል አርጊመንት እያነሳ ነው ነገር ግን እዚጋ ምን እንመለከታለን እነሱ የዳዊት ልጅ ሲሉ ክርስቶስን ነበረ በዛ ጊዜ ኢንፈርም የሚያደርጉት ምክንያቱም ክርስቶስ የማን ልጅ ነው ሲላቸው የዳዊት ልጅ አሉ ወዲያው ስለዚህ ይሄ በዛ ጊዜ በነበረው ኮሚኒቲ ወይም ደግሞ በአይሁድ ኮሚኒቲ የዳዊት ልጅ ተባለ ማለት ክርስቶስ ክርስቶስን ኢንፈር የሚያደርግ ነው ከረጅም ዘመናት በፊት የሚታወቅ ነው ስለዚህ ይህ ሰው ጌታ ኢየሱስን በዳዊት ልጅነቱ ወይም በሚስነቱ ወይም በክርስቶስ እነሱ የተረዳ ሰው ነበረ ስለዚህም ደግሞ ትክክለኛ ማንነቱን ማወቁ ለትክክለኛው ሰው ወይም ደግሞ ለትክክለኛው አካል ጩኸቱን እንዲጮ አድርጎታል ማንነቱን ምክንያቱም አንዳንድ ጊዜ ማንነትን ባለማወቅ ትክክለኛውን ጩኸት ላን እንችላለን አሁን ልበላችሁና የሆነ ኬዝ ቢኖርባችሁ ለምሳሌ የኢሚግሬሽን ኬዝ ቢኖርባችሁ እንግዲህ አብዛኞቻችሁ በዛ ስላለፋችሁ ይገባችኋል ወደ ዩኤስ ሳይስ ነው እንጂ የምትጮሁት ወደ ሴቶችና ምናምን አለ ዚህ ሀገር ይኖራለ ነገር ምናምን አይጩህም አደለ ስለዚህ ኔቸሩን መረዳት ወደ ትክክለኛው ቦታ እንድንጮህ ያደረገናል ስለዚህ አሁን ይህ ሰው ኢየሱስ ክርስቶስን በመሲህነቱ በመረዳቱ ትክክለኛውን ጩኸት እንዲጩህ አድርጎታል ወደ ኢየሱስ ለምን መሲሁ ሲመጣ አይነ ስውራን ይበራሉ ሸባይ ተረተራል የታሰሩ ይፈታሉ አይደለ ሉቃስ ወንጌል ምዕራፍ 4 ቁጥር 18 ላይ እንመለከታለን ይሄ የማሰራ ነው የመሲሁ ስራ ነው ተብሎ ተገልጿል እንደገና ሉቃስ 7 17ም ስትመለከቱ መጥምቆ ያንስ ግራ ሲገባ ሲገባ እናያለንና እንጠብቅ ወይስ ሌላ እንጠብቅ ምናምን አንሲል ምንድነው እንደ ምልክት ንገሩት ያላቸው እዩ ደዳዎች ይናገራሉ አንካሶች ይዘላሉ አይነ ስውራ ነው ያሉ ምና ዊች ሚንስ በዛን ጊዜ መሲሁ ሲመጣ የሚያደርጋቸው ነገሮች እነዚህ ናቸው ነው ስለዚህ ይሄ ሰውዬ የክርስቶስን ማንነት ስላወቀ አይነ ስውር ደግሞ መሲሁ ያበራል የሚል ነገር ስለሚታወቅ የክርስቶስን ማንነት በመሲህነቱ መረዳቱ ትክክለኛውን ጩኸት አድርስ ማድረግ ችሏል ማለት ነው እና የክርስቶስን ማንነት ወይም ደግሞ የጌታን ማንነት መረዳት በጣም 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 አስፈላጊ ነገር ነው ለኛም ማለት ነው ምክንያቱም ቅድም እንዳልኳችሁ ነው አንዳንድ ጊዜ አሁንኛ እኔም ፐርሰናሊ ብዙ ጊዜ የምሳሳተው ነገር ወይም ደግሞ የሆነ ጊዜ ራሴን ተሸውጅ የማገኘው ምናምን አንዳንድ የእግዚአብሔርን ባህሪ ቅድም እንዳልኳችሁ አንዷን ብቻ አውቀን ለምሳሌ እግዚአብሔር ሁሉን ቻይ ነው ብቻ ብለን ነገር ግን የእግዚአብሔርን ፈቃድ የእግዚአብሔርን በጊዜ የሚሰራ የእግዚአብሔርን ለዓላዊነት የሚለውን ካለማወቅ ብዙ ጊዜ እንስታለን እና ስለዚህ በጣም የክርስቶስን ማንነት ማወቅና ከዛ ደግሞ በሱ በማንነቱ መሰረት መጮህ በጣም በጣም አስፈላጊና በጣም ወሳኝ ነገር ነው ወይም አትራፊ ያደርገናል ሌላው ማን በምን በሁለተኛ በዚሁ በማንነቱ ላይ በመማር ስልጣን ማንነቱ አውቆታል በመማር ስልጣን ማንነቱ አውቆታል የመጀመሪያው በመሲህነቱ አውቆታል ማንነቱን መሲህ ነው ሰ መሲህ ከሆነ ደግሞ አይነ ስውሮቹን ሊያበራ የታሰረው ሊፈታን የመጣው በሚል ማንነቱ አውቆታል ሁለተኛ ነገር ደግሞ በመማር ማንነቱ ምክንያቱም እዚህ ጋር ምን ሲል እንመለከተዋለን የናዝሬቱ የዳዊት ኢየሱስ የዳዊት ልጅ ኢየሱስ ወይ ማረኝ ስለዚህ ይሄ ሰውዬ የኢየሱስ ክርስቶስን ማንነት መማር የሚችል ኢየሱስ ክርስቶስ የመማር ስልጣን ያለው ኢየሱስ ክርስቶስ በመማር ስልጣን ማንነቱ መገንዘብ ችሏል ማለት ነው ቀላል አይደለም ባይዘዌ ባለፈውም ባይብስተሪ ላይ ሀሳብ ተነስቶ ትንሽ ቅጥቀጣ አድርሶብኛል ከአንዳንድ ወገኖች እና ኢየሱስ ክርስቶስ ዝ የሚላችሁ ከሆነ አልጋህን ተሸክመ ሂድ ምናም ሲለው ትመለከታላችሁ ረጅም ጊዜ ታሞ በአልጋው ላይ ነበረውንና ያን ሰውዬ አልጋን ተሸክ አልጋን ተሸክመ ሂድ በማለት ፋንታ ኃጢአት ተሰሬችልህ ምናም ይለዋል ሀጢአት ተሰረ ይችል እንዴ እንዴት እንደዚህ ይላል ከአንዱ ከአምላክ በስተቀር ሀጢአትን ማስተሰረ ይም ይችላል ወይ ብሎ በጣም ይናደዳሉ ፈሪሳውያን በዛ ሰዓት ላይ እና ነገር ግን የሰው ልጅ በምድር ላይ ሀጢአትን ማስተሰረ ይስልጣን እንዳለው እንድታቁ ዘንድ ይህን በያሉ ስለዚህ ይሄ ሰው ይ ዘንብ ይሳስብ ኢቭን በአምላክነቱ እንግዲህ የጻፈ ነገር የለም ግን ከንግግሩ በመረዳት ኢቭን የመማር ስልጣን ባለው የመማር ስልጣን ደሞ ያለው ማለት ነው አምላክ ብቻ ነው በዛ ሳይገነዘብ አይቀርም በእርግጥ እዛ ጋ ስለ ኃጢአት ስለ ምናም ሊሆን ይችላል ይሄኛው ቀጥታ ከኃጢአት ጋር የተገናኛል ምህረት በብዙ መንገድ ዲፋይ ሊደረግ ይችላል ከኃጢአት መማርም ነው እንደገና ደግሞ የማይገባን ነገር መስጠት ምህረት ነው በጣም ሰፊ ነው የምህረት ዲፊኒሽን ነገር ግን ምንም ሆነ ምንም ይሄ ሰውዬ የመማር ስልጣን በመማር ስልጣን ማንነቱ ማወቅ ችሏል ጀስት እንደ እግዚአብሔር ሰው አይደለም ብዙ ጊዜ ብሉክዳል ላይ ካያችሁ ማረኝ ወይ ደግሞ ፈውሰኝ ምናም ሲሉ የእግዚአብሔር ሰው በሚለውን ያስቀድማሉ በአብዛኛው ከተመለከታችሁ የእግዚአብሔር ሰው ማረኝማረኝ ሳይሆን የእግዚአብሔር ሰው ፈውሰኝ ወይ የግዚአብሔር ሰው እንዲ እንዲያርግልኝ እንዲ እንዲቸግሮኛል ዊች ሚንስ አልቲሜቲ ስልጣኑን ወደ ማን ነው ሪፈር የሚያደርጉት ወደ እግዚአብሔር ነው እዚህ ጋር ግን ቀጥታ አንተ ራስ ባለስልጣንና አንተ ራስ መማር ትችላለህ ነው እያለ ያለው በቀጥታ ማለት ነው ስለዚህ ይሄ ሰው ኢየሱስ ክርስቶስን በመማር እንደሚምር ወይም ደግሞ በቃ ደፈር ብለን በአምላክነቱ አውቆታል እንዴ እንችላለን ምክንያቱም መማር የሚችል አንድ አምላክ ብቻ ስለሆነ ማለት ነው እና ስለዚህ እንዳልኳችሁ የክርስቶስን ማንነት ማወቅ ወይም ደግሞ የምንጮህበትን ቦታ ማወቅ በጣም በጣም አስፈላጊና ወሳኝ ነገር ነው ማለት ነው ሶስተኛ ነጥብ የምናነሳው የመጀመሪያው ታይምና ኦፖርቹኒቲውን በሚገባ የተጠቀመ ነበረ በጊዜው ያጋጠመውን እድል በጊዜው የተጠቀመ ነው ሁለተኛ ወደ ማን እንደሚጮ በስነስርት አውቆ ነው የጮ ሶስተኛው ደግሞ የራሱን ማንነት የተረዳ ነበረ የራሱን ማንነት የተረዳ ነበረ በጌታ ፊት ሲቀርብ ምህረት እንደሚያስፈልገው ደካማ እንደሆነ ሄልፕለስ ፍጥረት ሆኖ ነው በጌታ ፊት ራሱን ያቀረበው አደለ እዚህ ጋር እንደዚህ ነው የሚለው አደለ የዳዊት ልጅ ኢየሱስ ወይ ምህረት ያስፈልገኛል ነው የራሱን ማንነት አንተ ምህረት አድራጊ ነ ባለስልጣን እኔ ደግሞ ምህረት የሚያስፈልገኝ ነኝ ሄልፕለስ ነኝ የተሰበርኩ ሰው ነኝ ምንም አቅም የለኝም ሰ በቃ አንተነ ተስፋዬ ነው እና በዚህ አይነት በተሰበረ ማንነት ነበረ ወደ ጌታ የቀረበውና ይሄ እንግዲህ በጣም በተለይ በተሰበረ ማንነት በተሰበረ ወይም ደግሞ ሄልፕለስ በሆነ ባዶ በሆነ ማንነት ወደ ጌታ መቅረብ በጣም ብዙ ክፍሎች አሉ ለብቻው ራሱ ትምህርት ምናምን መማር ሊቻል ይችላል መዝሙር 3418ን ማየት ትችላላችሁ መዝሙር 473 የተሰበረ ማንነት በተሰበረ ማንነት ወደ ጌታ መጮ በተሰበረ ልብ እግዚአብሔር እና እግዚአብሔር ደግሞ ምን ይላል የተሰበረውን ልብ አይንቅም አደለ እና በጣም እግዚአብሔር ደግሞ የሚወደው ኢቭን በጩኸት ብቻ ሲሆን በመስዋዕት ራሱ መዝሙረ ዳየት ላይ በቃ በተሰበረ መንፈስ ራስን በቃ በጌታ ፊት ያዋረደ ሰው በጌታ ፊት ሞገስ እንደሚያገኝ በጌታ ፊት ተሰሚነትን እንደሚያገኝ ይናገራል ስለዚህ ይሄም ሰው ልክ እንደዛ ነው ያደረገው ማረኝ እያለ ሲጮ በቃ አንተ የማይገባኝ ነገር ልሰጠኝ ትችላለ አይ በፊት ለመቆም ወይም ደግሞ ይሄንን አይኔ እንዲበራ በፊት ቆሜ የሆነ ነገር ለማድረግ ምናምን እኔ አቅሙም የለኝም የሚገባኝም ሰው አይደለሁም ምህረት ባይ ዴፊኒሽን እሱን አይደለም የማይገባንን ነገር ማግኘት ነው በኃጢአትም በሉት በምንም ነገር ስለዚህ ነው የሚገባኝ ሰው አደለው ማረኝ እያለ ነው የሰውዬ ስለዚህ የራሱን ማንነት በሚገባ ያወቀ ነበረ እንግዲህ ብዙ ጊዜ የእኛን ማንነት ስንመለከት ሁለት ጽንፎች አሉ አደለ ብዙ ጊዜ በሰዎች ላይ የምናስተውለው አንዳንዴ በጣም በቃ ራሳችንን እንደው በቃ በጣም አዋኛ ማረባ ትል ምናምን በቃ እንደ የተረገጠ ጣሳ ምናምን በቃ በጣም የሚሉ ሰዎች አሉ በጣም አንዳንዴ በጣም እግዚአብሔር ደግሞ የሰጠን ቦታ በጣም በቃ እሷም ትህትናም ላይሆን ይችላል እንደው በቃ ይሄ አንዳንዴም አይ ቲንክ አንዳንድ እምነቶች ላይ በጣም ከመጠን በላይ ራስን የማራከስ እንትን ይመስለኛል በድፍረት ወደ ጌታ ሌላ አማላጅ ሌላ ቅዱሳን የሚፈልጉት በሌላ ነገር ላይ መንጠልጠል በቃ ይሄ በጣም ራስን ያለ መብቃት እሱም ጤነኛ አይደለም እሱም የተሰበረ ማንነት ምናምን ልንሉ አንችልም አንዳንዴ ደግሞ በቃ በራስ ጽድቅ መኩራራት ምናምን ሰውየው እንዳለው ማለት ነው ጌታ ሆይ ማርኝ እያለ ሲጮህ እኔ እንደዚህ ቀራጭ ስላላደርክኝ ያመሰግንሃሉ አይነት እና ግን ባላንሱን መጠበቅ አስፈላጊ ነው በጣም ስለ ራስ ማንነት ስናስብ ሪሊ የማይገባንን በጣም ምህረት የሚያስፈልገንን ነገር ግን ደግሞ ጌታ ኢየሱስ ደግሞ በልጁ አክብሮናል ስለዚህ ደግሞ ትክክለኛውን ፖዚሽናችንን ደግሞ ማወቅ በጣም በጣም አስፈላጊ ነገር ነው ስለዚህ ይሄ ነገር በየትኛውም የህይወታችን አስፔክት ይሰራል ስፔሲፊካ ደግሞ ዛሬ በምንነጋገረው በምንጮህበት ጊዜ በእግዚአብሔር ፊት በምንበረከበት ጊዜ በዚህ መንፈስ ራሳችንን በማዋረድ በተሰበረ ማንነት መጮህ ያስፈልጋል ማለት ነው ስለዚህ ወደሚቀጥለው ነጥብ እንሄዳለን እያለ ጮኸ ይላል ከዛ ከፊት የሚሄዱ ሰዎች ዝም እንዲል ገሰጹት ይላል እዚች ጋር አንድ ሰበር ከንትኑ ውጭ የሰዎቹ ንትን ስለገረመኝ ነው ማለት አንዳንዴ በጣም እናንተ በጣም ንትን ብላችሁ ከፍቷችሁ ምናም የሰዎቹ ንትን ስለገረመኝ ነው ከትምህርቱ ጋር የሚገናኝ ነገር የለውምና ና እንግዲህ ምናልባት ፕሮቶኮሉ ይሆን ይሄ ብዙ ሰው ስለተሰበሰበ ምናምንና አንዳንዴ ሰው ከሰው ነፍስና ከሰው ጩኸት ከሰው እንትን በላይ ችግር በላይ የፕሮቶኮል ጉዳይ የአንዳንድ ነገር ጉዳይ ምናም ሊያሳስበው ይችላል እና ያሳዝናል እና እንደዛ እንዳትሆኑ ፕሊዝ እና የሰውን ችግር እንደ ራስ ችግር እንትን ማለት ለራሴም በጣም አስፈላጊ ነገር ነው የሰውን ችግር መረዳት የሰውን እና እዛ ይሄ ሰውዬ በጣም እኮ ያሳዝናል አይደለ ለማይ አንደኛ በጣም ያሳዝናል ከዛ ደግሞ አይነስቡር ነው በጣም ሀልፕለስ የሆነ ሰው ነው እና ይሄ ሰው ሲጮ ዝንበል ምናምና ማለት በጣም እንትን ነውና እንደ ራስ አድርጎ የሰውን ችግር መረዳት እንትን ላለን ዝም ብሎ ከቶፒክ ውጭ ነው በጣም ስለገረመኝ የነሱ እንትን እና አራተኛው ነጥብ ዝንበል ብለው በሚሉት ጊዜ እሱ ምን አለ ይላል ምን እርምጃ ወሰደ ይላል ከፊት የሚሄዱት ሰዎች ዝም እንዲል ገሰጹት እርሱ ግን የዳዊት ልጅ ኢየሱስ ወይ ማረኝ እያለ አብዝቶ ስለዚህ አራተኛ የምንመለከተው ነጥብ በጩኸቱ ላይ ፎከስድ ነበር አንደኛ ከዛ ፐርሲስታንት ነበር በቋሚነት ሶስተኛ ደግሞ እርግጠኛ ነበር እነዚህን ሶስት ነጥቦች እናያለን በዚህች ላይ ማለት ነው እና ሰዎቹ ዝም እንዲል ቢገስጹትም የሰዎቹን ጩኸት ምናምን አልሰማም አለ ወዝ ፎከስድ በቃ የሚፈልገው ነገር አለ በጌታ ፊት የሚለምነው ነገር አለ ዙሪያ ያለውንትን ኢግኖር ነው ማድረግ የመረጠው ዙሪያ ያለውን ድምፅ ማለት ነው እና ኤክስተርናል ድምፆች ነበሩ እንዳያስጮ የሚያደርጉት ነገሮች ነበሩ እሱ ግን ፎከስ ሆኖ ወይም ደግሞ በቃ ጸሎቱ ላይ ወይም ደግሞ ሚጮሆ ነገር ላይ ፎከስ አድርጎ ልመናውን ሲያቀርብ እንሰማዋለን እና አንዳንዴ በፎከስ መጸለይ ጥሩ ነው አንዳንዴ ሲሆን ሁሌም በቃ አንድ ነገር ይዘን በቃ ያንን ፎከስ ዶሆነን መጸለይ አሁን አንዳንድ እንግዲህ በተለይ እንደዚህ ቸርች አካባቢ ምናም ካያቸው ኔ የሚያጋጥመኝ ነገር የሆነ ርዕስ ይሰጥና በቃ የሆነ አንዳንዱ ሊቃወም ይችላል እና መስግን እየተባለ ምናም እንግዲህ ያጋጥሟችሁ ሊሆን ይችላል ወይ ደግሞ የሆነ እንትን እንደውም አንዱ ማይቀምጡ እኔ ባልኳችሁ ጸልዩ ምናም ብሏል ተናዶ እና ፎከስ አድርጎ መጸለይ በጣም አስፈላጊ ነገር ነው እንደውም ድሮ ምን ይደረግ ነበረ በደብተር የምታስተውሳሁን እንግዲህ የሚያደርግ ሰው ካለ አላቅም በደብተር ደርጎ በደንብ ፎከስ አድርጎ በቃ እነዚህን ርእሶች ላይ ምናም ቲክ እየተደረገ ይሄ ተመልሷል ይሄ ተመልሷል እና በቃ ፎከስ ዶኖ ስፔሲፊክ ርእሶችን ይዞ መጸለ እየተለመደ ነበር እና በጣም አስፈላጊ ልምምድ ይመስለኛል እና አንድን ነገር ወደ ጌታ ስናቀርብ አይኖ ምናልባት በዚህ ጊዜ ዝንበሉ የሚለን ሰው ላይኖር ይችላል ነገር ግን ሁኔታዎች አሉ የራሳችን ስንፍና ይኖራል ሁኔታዎች ይኖራሉ ቢዝነት ይኖራል በዙሪያችን ሚጮድ ፎከስድ እንዳንሆን ልመናችንን በቃ ፎከስ አድርገን እንዳንጸል የሚያደርጉ በጣም ብዙ ነገሮች አሉ ነገር ግን ያን አድርገን ፎከስድ ሆነን ጸሎታችን ላይ መጸለይ ወይም ደግሞ ወደ ጌታ ጩኸታችንን ማሰማት ያስፈልጋል ማለት ነው ሁለተኛው ደግሞ ይሰው ፐርሲስታንት ነበር ምን ደግሞ እያለ አብዝቶ ወይም ደግሞ ደጋግሞ ፐርሲስታንት ጮኸ ይላል እና ይሄ የፐርሲስታንት ወይም ደግሞ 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 የማለት ወይም ደግሞ ጸሎትን ደጋግሞ የመናገር እንትን ከንትን ጋር ቅድም ቅድም ከተናገርኩት ነገር ጋር ትንሽ የሚያሻማ ይመስላል ጸሎታችሁን አትደጋግሞ በከንቱ ምናምን የሚለው ነገር ግን ያ አይ ቲንክ እንደ ዝም ብሎ ሚን የማትሉትን ነገር በልምድ ብቻ ማዘብዘብ አለ እንደ ድግምት መድገም አይነት ነገር ነገር ግን ፐርሲስታንት ሊመጸል ወይም ደግሞ አንድን ጸሎት ይዞ ደጋግሞ በጌታ ፊት ያን ነገር ማድረግ መጽሐፍ ቅዱሳዊ ነው ምክንያቱም መዝሙር መዝሙር አንድ ላይ ብትመለከቱ እግዚአብሔርን ቆይቼ ደጅ ጠናው እሱም ዘንበላለልኝ ይላል እግዚአብሔርን ቆይቼ የሚለው እኔ ድሮ እንትን ይመስለኝ ነበረ ቆይቼ ቆይቼ ጠናውት አይነት ነገር ግን ደጅ መጥናት ራሱ በባህሪው ነው? መለመን መለማመጥ ምናምን የሚል ነገር ነው አደለ ጊዜ መውሰድ ማለት ነው ሶ ያንን እንመለከታለን እንደገና እዚሁ ሉቃስ ምዕራፍ 18 ቁጥር አንድ ላይ ተግታ የለመነችው መበለት ምሳሌ የሚል እና የእሷንም ታሪክ ስንመለከት ኢየሱስ ክርስቶስ በምሳሌ ነው የሚነገራቸው ተግታ አንድ እንዳኛ ስትጠይቅ እንዲፈርድላት በጣም ብዙ ጊዜ ስትዘበዝብ በጣም ብዙ ጊዜ ወደዛ ሰው እየሄደች እንትን ስትል እንመለከታለን ጌታም እንዲህ አለ ይላል በዚ መጨረሻ አመፀኛው ዳኛ ያለውን ስሙ እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮሁ ምርጦቹ አይፈርድላቸውምን ስለዚህ ቀንና ሌሊት መጮህ ወይም ደግሞ ፐርሲስታንት መሆን በጸሎት በቃ መጽናት በጸሎት በጣም አስፈላጊ ነውእና ምናልባት አሁን አንዳንድ ጊዜ ለምንድን ነው ብዬ አስባለሁ ይሄ ፐርሲስታንት መሆን ደጋግሞ መጸለይ ምክንያቱም አንዳንዴ ያደክማል ማለ አሁን ዛሬ የጸል ነገም ተነወዲያ ምናምን እኔ ብዙ ጊዜ ጥያቄ ይሆንብኛል ነገር ግን አሁን አሁን ስረዳ ምናልባት በዛ ውስጥ በጣም ብዙ መሰራት አለ በጣም ብዙ እግዚአብሔር እሱን ወደኛ የሚያቀርብበት ምክንያቱም በየጊዜው እንትን ስንል ወደ ጌታ ስንቀርብ ጥያቄያችንን ብቻ አይደለም ከጌታ እያደረግን ነው በዛ ኮሚኒኬሽን ውስጥ ደግሞ ለጌታ ያለን አንደርስታንዲንግ ለመንፈሳዊነታችን እየበረተ ሄዳል አንዳንድ ጥያቄዎች ምናልባት የሚያስፈልግ ምክንያቱም አሁን እዚህ ጋር ኢየሱስ ክርስቶስ ደግሞ እስኪጠራው ራሱን ለምን ጠበቀ ማለት ይሰማል አለ ይሰማል ኦቪስሊ ግን ደጋግሞ እንዲጮህ ለው ምን አስፈለገው እና ይሄ እኔ ጥርጣሬ ነው እዚህ ላይ ያገኘት ፍንጭ የለም ግን አንዳንዴ ምናልባት እግዚአብሔር በዛ ውስጥ በአንዴ ጸሎታችን ሊመልስ ይችላል ወይም ደግሞ በአንዴ ደጋግመን ነገር ግን በዛ ውስጥ ያለውን ሪሌሽንሽፕ የሚፈልገው ይመስለኛል በመጽናት ውስጥ አሁን ዛሬ ጸልየ ዛሬ ቢመለስልህ ልትረሳ ትችላለህ እስራኤላውያንም እንደዛ ነው ያረጋቸው አይደል አርባ ዓመት ሙሉ በእንግዲህ ሰዎች የመጻፉ አዋቂዎች እንደሚሉት በጣም በአጭር ጊዜ ውስጥ መሄድ የሚችሉብትን መንገድ ወይም ደግሞ መልሳቸው የነሱ መልሳቸው ነው አይደል ማለት ቃል የተገባላቸው መልሳቸው ነው ወደ መልሳቸው በጣም በአጭር ጊዜ ውስጥ ምናልባት ከወራት በታች መሰለኝ አላቅም ግን በአርባ ዓመት አመት በቃ በመጽናት ውስጥ በምናምን ያሳለፋቸው ይ ከእሱ ጋር ያለውን ሪሌሽንሽፕ ዴቨሎፕ እንዲያደርጉ የእግዚአብሔርን ማንነት የበለጠ እንዲረዱ ስለዚህ ይህንን ልንጠላው አይገባም እኔ በጣም ሚስጥር የሆነብኝ ነበረ ምክንያቱም አንደኛ እግዚአብሔር ራሱ የሚያስፈልጋችሁን አውቃለሁ በከንቱ አደጋግሙ ብሏል ስለዚህ ረእሴን አንድ ይናገራለሁ በቃ ላጥ አይነት ነገር ማለት ነው ግን እንደዛ አይደለም በዚህም ደግሞ በአንጻሩም ደግሞ ደጋግሞ በመጸለይ መልስ እንዳለ ደጋግሞ በመጸለይ ውስጥ በጸሎት በመጽናት ውስጥ ደግሞ ይህም ደግሞ መጽሐፍ ቅዱሳዊ ፕሪንሲፕል ነው እና አንዳንድ ይህንን በመሳት ልንሸወድ እንችላለን ማለት በቃ ጸልየን ከዛ ላሽ ረስተ ነው ምናምን ምናምን ነገር ግን አንዳንዱ በጣም ደጋግሞ መጸለይ በጌታ ፊት በጾም በጸሎት ጊዜ በመውሰድ ይቻል አርባ ቀን ተራራ ላይ ወቶ ምናምን በቃ የሚያስፈልገው አይነት እንትን አለ እና በዛ ውስጥ ግን የበለጠ ወደ እግዚአብሔር እንቀርባለን በዛ ውስጥ የበለጠ እንሰራለን የበለጠ እግዚአብሔርን እናውቀዋለን እና በዛ ፕሮሰስ ውስጥ ማለፉን መጥላት የለብንም ማለት ነው ሌላው ሦስተኛው ደግሞ እርግጠኝነቱን ያሳያል አደለ መቼም እርግጠኛ ባህል ሆነ ነገር ላይ ጭራሽ አብዝቶ ጮኸ ዝምበል ምናናን ሲሉት እየተጠራጠረ ያለ ሰው እኮ መጀመሪያም እየተጠራጠረ ነበረ እንኳንም ዘንቦብሽ እንደውም ጤዛነሽ አይነት ነገር መጀመሪያ እየተጠራጠረ ከነበረ ከዛ ዝምበል ምናናም ሲሉ ይሁን ሁኔታዎች እንትን ሲሉት ምናምን ምናም ሲያወክቡት ምናምን ባለ ነበር ነገር ግን በጩሁቱ በመሲህነቱ በምናምን በቃ በያናኑ ነገር እርግጠኛ ሆኖ ነበር ሲጮህ የነበረውና ያም እርግጠኝነቱን ያሳያል ማለት ነው አራተኛው ነጥብ እንግዲህ ይሄ ነው በጩኸቱ ላይ ፎከስድ ነበር ፐርሲስታንት ነበር እንደገና ደግሞ እርግጠኛ ነበር ወይም ሹር ነበረ እንግሊዘኛው ሹር ይለዋል እና ቀልስ ቀልድ እየሳቃችሁ ፕሊዝ እባካችሁ በዚህ ሁኔታ እንዛለቅን ባይዘ ፈገግ በሉ ረበስማ እሺ እና ከዛ በስተ ይን ሁሉ ስቴፕ ይሄ ሰውዬ ሄደ ይህን ስቴፕ ሄደ ጮኸ አብዝቶ ጮኸ ምናም ምናምን የዳይት ልጅ ወይ ረኝ እያለ ምናምን ደግሞ ጮኸ ከዛ ኢየሱስ ክርስቶስ ኢየሱስ ቆም ብሎ ቆመ ማለት ነው ስለዚህ መልሱ መምጣት ጀመረ ኢየሱስ ቆም ብሎ ሰውየውን ወደ እርሱ እንዲያመጡት አዘዘ ወደ እርሱን በቀረበ ጊዜ ምን እንዳደርግልህ ትፈልጋለህ ብሎ ጠየቀው ይላል እዚህ ጋር እዚህም እንደ ቅድም እንደነገርኳችሁ ከቀጥታ ከነጥቡ ጋር የሚያያዝ አይደለም ነገር ግን እንደ ሰበር የጠየቅኩ ጥያቄ ኢየሱስ ለምን ምን ትፈልጋለህ አለው ከንትኑ ጋከዛሬው ነጥብ ጋር የሚገናኝ አይደለም ግን ምን ትፈልጋለህ አለው ይላልና ምናልባት ኮሚኒኬሽን ፈልጉ ይሆን እያልኩ እያሰብኩ ነበረ ማለት ምክንያቱም ያውቃል ኦቪስ አንደኛ እሱ ሁሉ አዋቂ ነው ሁለተኛ ደግሞ አንድ አይነት ስቡር እያለ እንደዛ ሰው ራሱ እንኳን ኢየሱስ ሰው ራሱ በእርግጠኝነት አይኑን እንዲያበራለፈልሆን ይላል ኢየሱስ ግን እዛ ጋር ምን እንዳደረግ ልትፈልጋለ ብሎ ጠየቀው መቼም እግሬን ወይም ምን እንደማይል ግልጽ ነው ዋና ነገር አይን እያለ እና ሰውም ሊረዳ ይችላል ኢየሱስ ደግሞ ሁሉ ነው አቂ ስለሆነ ይረዳል ግን ጠየቀው ምን እንዳደረግ ልትፈልጋለ እና አንዳንዴ በጌታ ፊት በቃ ያ ቃል ምናናም ብለን ምንተዋቸው ነገሮች መኖር የለ ኮሚኒኬት እንድናደርገው ይፈልጋል ጌታ እንደ አባት ማለት ነው አደለም አንዳንዴ እኮ በተለይ የወለዳችሁ ተቆላታላችሁ ና ምናምናር ልጆቻችሁ በቃ ዝም ኮሚኒኬት ቢያደረጓችሁ ደስ ይላችሁ ማለት በቃ ዝም ብላችሁ እናንተ የሚያስፈልጋቸውን ነገር ብቻ እያደረጉላችሁ ከምታደረጉ ጥያቄ እነሱ ይመጣ አባ እንደዚህ አድርግልኝ ብትባል አሁን አና ደስ አይል እና አንዳንዴ እንግዲህ እግዚአብሔርም ኮሚኒኬሽኑን የሚፈልግ ይመስለኛል ምን እንደሚያስፈልገን እኮ ያውቃል ጨዋታችንን ያውቃል ምናም ግን ከእኛ መስማት ይፈልጋል እና ይሄንን ዝም ብዬ እንደ ሰበር ይያረክ በማል በማል እንደዚህ ሰበር ይያረክ ሳስብ ነበርና እሱ ልበል ብዬ ነው ስለዚህ ወደ አምስተኛው ነጥብ ንግባ አምስተኛው ለነጥብ ደግሞ ነው ማየት እፈልጋለሁ ብሎ ወይም ደግሞ የዳዊት ልጅ ምን ተፈልጋለ ሲለው ምን እንዳደረግልት ተፈልጋለ አይነ ስውርም ጌታ ሆይ ማየት እፈልጋለሁ አለው ይላል ስለዚህ እዚህ ምን እንመለከታለን ልመናው እንደ እግዚአብሔር ፈቃድ ወይም ደግሞ እንደ እግዚአብሔር ቃል ነበር አምስተኛው ነጥብ ልመናው?። በእግዚአብሔር ፍቃድ ላይ ተመሰረተ ወይም ደግሞ እንደ እግዚአብሔር ቃል የሆነ ልመና ነው የለመነው ይህ ሰው ጌታ ኢየሱስ ሲጠይቀው ማየት እፈልጋለሁ ብሎ መለሰ ይህ ሰው እንደ እግዚአብሔር ቃል የሆነ ልመና ነው የለመነው ለምን ቅድም የነገርኳቸው መረዳት አለ አደለ መሲሁ ሲመጣ ምን ምን ይደረጋል ተብሏል ያሉ ምናምን የታሰሩ መፈታትን ያገኛሉ ድዳዎች ይናገራሉ ምናና ሚል በእግዚአብሔር ቃል ላይ በነቢያት በተለይ በኢሳይያስ መጽሐፍ ላይ ስትመለከቱ አይ ቲንክ ኢሳይያስ 29 ላይ ይመስለኛል ስትመለከቱ መሲሁ ሲመጣ ያደርጋል ተብሎ በእግዚአብሔር ቃል የተነገሩ እውነቶች ነበሩ በዛ ቃል መሰረት ነው የለመነው እንደ እግዚአብሔር ፈቃድ ወይም እንደ እግዚአብሔር ቃል የሆነ ልመና ነው የለመነው ምክንያቱም ኦረዲ ይሄ ሰውዬ መጀመሪያ እንዳልኳችሁ ቀደም ያለ እውቀት ነበሩ መስዩ ስለመሆኑ ስለዚህ መሲሁ ስለሆነ ለመሲሁ የሚገባውን እንደ እግዚአብሔር ቃል የሆነ ጩኸት በጌታ ፊት ሲያቀርብ እንመለከታለን ማለት ነው እና እንደ እግዚአብሔር ቃል መጸለይ በጣም አስፈላጊ ነገር ነው ምክንያቱም አንዳንዴ የጸሎታችንን ክብደት ይሰጠዋል በጣም ወይድ ብዙ ጊዜ ነገር ይናገራል እና እንደ እግዚአብሔር ቃል መጸለይ እንደ እግዚአብሔር ቃል መዘመር እንደ እግዚአብሔር ቃል መኖር እና ክብደትም ይሰጠዋል አንዳንዴ እግዚአብሔር ፕሮሚስ ያላደረገውን ነገር ለምን ትለፋላችሁ ምክንያቱም ከእግዚአብሔር ቃል ውጭ መጸለይ ማለት እኮ እግዚአብሔር ፕሮሚስ ያላደረገውን ነገር መጠየቅ ማለት ነው አይደለ የቱ ጋር ብያለው ነው ማለት አንዳንዴ ኢኮ ክሌም የምታረጉት ነገር እኮ የተባለላችሁ ወይ ደግሞ አደለ አንድ ሰው የሆነ ኮንትራት ከሌለ ወይ የሆነ ቃል ኪዳን ከሌለው የተገባለት ቃል ከሌለ ያንን ነገር ክሌም ማድረግ አይችልም ምንድነው መሰረቱ ክሌም ነው ማረግ ገባችኋል ስለዚህ እንደ እግዚአብሔር ቃል ስንጸልይ ሪሊ እግዚአብሔር በቃሉ የተናገረውን አንተ እንደ ቃልህ ስለሆንክ በዚህ ቃል መሰረት ደግሞ እንዲ ስለተናገርክ ይህን ነገር አድርገው ብሎ መጸለይ ነውና በጣም መሰረታዊ ነገር ይመስለኛል ይሄ በጣም በጣም ማሳያ ሊሆንልን ይችላል ብዬ ያሰብኩት ነህሚያ ምዕራፍ አንድ ቁጥር አምስት እስከ አስራ አንድ ያለውን አንድ ሰው ቢያነብልኝ ደስ ይለኛል አና ወይም ቀድመ ያወጣ ምክረ ወንጌል ነህሚያ ምዕራፍ አንድ ቁጥር ከአምስት እስከ አስራ አንድ ነህሚያ አንድ ከአምስት እስከ አስራ አንድ ምክረ እንዲህም አልኩ አቤቱ የሰማይ አምላክ የነህሚያ ጸሎት ነው ባይ ዘ ነህሚያ ለጌታ የቅጥሩ መፍረስ ምናምናም ከሰማ በኋላ ምናልባት ዌድ የማያውቁ ሰዎች ሊኖር ይችላል አንተ እሺ እና የእስራኤል ቅጥር ፈርሶ በጣም ልቦዋዝኖ በጌታ ፊት የጸሌው ጸሎት ነው የሚናገረውና እንዲህም አለ እሺ አቤቱ የሰማይ አምላኮ ሆይ ለሚወዱህና ትእዛዝን ለሚያደርጉ ቃል ኪዳንና ምህረትን የምትጠብቅ ታላቅና የተፈራ አምላክ ሆይ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ልጆች ሌትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮ ያድምጥ ዐይኖችህም ይከፈቱ በአንተ ላይ የሚያደረግነውን የእስራኤልን ልጆች ኀጢአት እናዘዝልሃለሁ እኔና የአባቴ ቤት በድለናል እኛም በአንተ ላይ እጅግ ክፉ ሰርተናል ለባሪያህም ለሙሴ ያዘስከውን ስርዓትን ትእዛዝና ስርዓት ህግም አልጠበቅንም አሁንም ብትተላለፉ በሐዛብ መካከል እበትናችኋለሁ ወደ እኔ ብትመለሱ ግን ትእዛዜንም ብትጠብቁ ብታደርጓትም ከእናንተ ሰዎች እስከ ሰማይ ዳረቻ ድረስ ምንም ቢበተኑ ከዚያ ያሰበስባቸዋሉ ስሜ የሚኖርበት ዘንድ ወደ መረጥኩት ስፍራ አመጣችኋለሁ ብለህ ለባሪያ ለሙሴ ያዘስከውን ቃል እባክህ አስብ እነዚህ በታላቅ ኃይልና በብርቱ እጅግ የተበዣቸው ባሪያዎች ህዝብ ናቸው ጌታ ሆይ ጆሮ የባሪያን ጸሎት ስምህንም ይፈሩ ዘንድ የሚወዱትን የባሪያን ጸሎት ያድምጥ ይሄ አይነተኛ ምሳሌ ይመስለኛል እንደ እግዚአብሔር ቃል መጸለይ ለሚለው ማለት ነውና እዚህ ጋ ነህሚያ እየጸለ ያለው እንዴት ነው ጌታ ሆይ ከዚህ በፊት በሙሴ በህግ እንደተናገርከው ብትታዘዙኝ ይህን ይህን አደርግላችኋለሁ ነገር ግን እንቢ ብትሉ ይሄ ነገር ይደርስባቸኋል ስለዚህ ጌታ ሆይ ለጻድቁ ስትል ወይም ደግሞ ለጥቂት ጻድቆች ስትል ይላል አለ ወደ መንገድ ለተመለስ ነው ስትል ይሄን ነገር ስለዚህ በቃሉ ላይ ተመስርቶ እና ምን ያህል ጸሎታችንም ክብደት እንደሚሰጠው ምክንያቱም እግዚአብሔር ለቃሉ ታማኝ ስለሆነ እንደ ቃሉ ጸልየን በጊዜው የማይመለስ ነገር የለም እንደ ቃሉ ጸልየን በጊዜው የማይመለስ ነገር የለም ስለዚህ እንደ እግዚአብሔር ቃል ስንጸልይ ልብ ሙሉ ያደርገናል የእግዚአብሔርን ቃል ደግሞ ማወቅ ፕራዮሪቲ ነው በጣም በተለይ አንዳንዴ ጸሎት ጸሎት ብቻ ላይ ፎከስ እናደርግና የእግዚአብሔርን ቃል እንዘነጋለን። ነገር ግን ስንጸልይ ራሱ እንደ እግዚአብሔር ቃል መጸለይ ስላለብን የእግዚአብሔርን ቃል ማጥናት ማወቅ በዛ መሰረት ደግሞ መጸለይ በጣም አስፈላጊ ነው ማለት ነው ስድስተኛው ነጥብ አይዟችሁ እየጨረስኩ ነው እንደዚህ ረዝምብኛል ብ አላስለካ ስብከት ሳይታስበረ እና እምነትህ አድኖሃል ይለዋል አደለ ኢየሱስ ክርስቶስ ጥያቄውን ከጠየቀ በኋላ ምን እንዳደረግ ልትፈልጋለ ብሎ ጠየቀው ጌታውን ማየት ይፈልጋለ አለ ኢየሱስም እምነትህ አድኖሃል አለው እንግዲህ እዚህ ጋር ምን እንመለከታለን ሰውየው አዋምን አለው ምናምን ታድነኛለ ምና ሲል እንደዚህ አይነት ነገር አንመለከትም አለ አይ ቲንክ እምነት የተባለለት ነገር ምንድን ነው እነዚህ ሁሉ ቅድም ያነሳናቸው ነጥቦች በአጠቃላይ እምነቱ የተመሰረተው ማንነቱን በማወቅ ላይ ስለሆነ እምነቱ የተመሰረተው በጽናቱ ላይ ስለሆነ እምነቱ እንደ ቃሉ በመለመኑ ላይ እና ጌታን ብቻ ተስፋ በማድረጉ እንደገና ደግሞ የራሱን ማንነት በማወቁ ላይ ስለሆነ እምነትህ አድነዋል ይለዋል ይህን ነገሮች ነው ሰው እያደረገው እንጂ አምናለሁ አዎ ምናምን አይሪሲቭ ምናምን አላለም አይደለ የሆነ በቃል ብቻ ስለዚህ እዚ ጋ ምን እንረዳለን እምነት ዝም ብሎ አየር ላይ ያለ ነገር አይደለም እምነት መሰረት የእምነታችን መሰረት የእግዚአብሔርን ማንነት በማወቅ መሆን አለበት እንደገና በእምነት በመጽናት መገለጥ መቻል አለበት እንደ ቃሉ በመለመን መሆን መቻል ጌታን ብቻ ተስፋ በማድረግ መሆን መቻ አለበት እና በተለይ የእምነት እንትን እኔ ብዙም ባልነካከው እንዳልስት ይሻላል ብቻ ይሄን ነገር ያዙ ምክንያቱም እምነት በጣም ኮንፊዚንግ እንትን ነው አለ ርዕስ ነው በጣም ሚስኢንተርፕሬት ይደረጋል በጣም ሰዎች እንትን ይሉበታል ምናም ግን መሰረታዊነት በዚህ ላይ የምንመለከተው ነገር እምነት ዝም ብሎ አየር ላይ ያለ ነገር አይደለም አንደኛ ይገለጣል የሚገለጥ ነው ሁለተኛ ደግሞ መሰረቶች አሉት ጌታን ማንነት በማወቅ በመጽናት እንደ ቃሉ በመለመን ይሄ ሁሉ የእምነት እንደ ኢንግሬዲየንት ወይም ደግሞ እንደ ውስጡ ውስጥ እምነት ውስጥ ምናገኛቸው ነገሩ እንጂ ዝም ብሎ አምናለሁ ምና አየር ላይ አይሰራም የጌታን ማንነት በእንም ባላወቅንበት ሁኔታ ባልጸናንበት እንደ ቃሉ ባልወልንበት ባልለመንበት ሁኔታ አምናለሁ ብቻ ብንል እንስታለን ብዙም ጥቅም አይኖረውም እንትንም ልናተርፍም አንችልም ስለዚህ ሰባተኛውና የመጨረሻው ነጥብ ምን ይላል እዚ ጋር ኢየሱስም እይ እምነትህ አድኗዋል አለው ሰውየውም ወዲያውኑ ማየት ቻለ እግዚአብሔርንም እያከበረ ኢየሱስም ተከተለው ህዝቡም ሁሉ ይህን ሲያዩ እግዚአብሔርን አመሰገኑ ይላል ስለዚህ የነገሮች ሁሉ በተለይ የምልክቶች ሁሉ መጨረሻ ኢየሱስን መከተልና ለእግዚአብሔር ምስጋና ማምጣት ነው የሚል ነጥብ ደግሞ እናያለን እዚጋ አደለ ፈውስ ምራት ምልክቶች በራሳቸው ግብ አደሉም አደል አፍተሮል ኢየሱስ ክርስቶስ ከፈወሰን በኋላ ወይ የሆን ነገር ካደረገን የጥያቄያችን መልስ ከተፈጸመ በኋላ የበለጠ ክርስቶስን እንድንከተለው የበለጠ ወደ ክርስቶስ እንድንጠጋ የበለጠ ለጌታ ደግሞ ምስጋና እንድናመጣ ነው እንጂ ግባቸው ፈውስ ብቻውን ግብ ሊሆን አይችልም እንደውም አንድ ምሳሌ አንድ ሰው ሲናገር የሰማሁት ለምሳሌ ከዚህ ተነስተን ደብረዘይት ወይደብረዘይት ሳይሆን ናዝሬት እኒሄድ ብንል አልጠፋባችሁም ማ በዚህ ሀገር ነው የስለም በቅርብ ነው የመጣሁት በዚህ ሀገር ልጠቆም አልችልም እና እየሳቃችሁ እያየ ነው ማትስቁ ልጆች እና ቤንጃ ይቻለሁ አስቅም እና ከዚህ ተነስተን ናዝሬት እንሄድ ብንል ምልክቶች አሉ አለ መጀመሪያ ዱከም ይለናል ከዛ ቀጥሎ ያረሳ ሶስት ደብረ ዘይት ይላል ከዛ ሞጆ ዛ ስለዚህ በመሃል በመሃል ያሉት ምልክቶች ግብ አይደሉም ዋናው ግባችን የት ነው ናዝሬት ነው ስለዚህ በመንገድ ላይ የሚያጋጥሙን ምልክቶች እንደ መዳረሻ ወይም ደግሞ እንደ ግብ አድርገን ቁጭ ካለን ተሸወደ ተበላን ማለት ነው በቃ እና ስለዚህ በህይወታችን እግዚአብሔር የሚመልሳቸው መልሶች ግባቸው ሌላ ነው ወይም ደግሞ እግዚአብሔር በህይወታችን የሚያደርገው ምልክቶች ወይም ደግሞ ድንቅና ተአምራት ከተደረገልን ግቡ እሱ አይደለም የምንቀጥለው ጉዞ አለ መጨረሻ ላይ ክርስቶስን እንድንከተል ክርስቶስን በመከተል ደግሞ ወደ አይቱ ኢየሩሳሌም እንድንገሰግስ ግባችን ያ ነው እንጂ በዚህ በምድር ላይ ባሉ ምልክቶች መዘናጋት የለብንም ማለት ነው።እና እና ትዝም ይላችሁ ከሆነ ወንጌላት ላይ ኢየሱስ ክርስቶስ በድንቅ በታምራት እነዛን በጣም ብዙ ሺህ ህዝብ ከመገበ በኋላ በሉ ጠጡ ምናምን ምናምን ደስ አላቸው ሌላም ጊዜ ሊበሉ ምናምን መጡ ከዛ ከረረ ነገርየው ማለት ነው ዛሬ ምግብ የለም ሥጋዬን ያልበላ ደሜን ያልጠጣ ምናምን ምናምን አለ ኢየሱስ ከዛ ተታውት ተሄዱ ማለት ነው እና በቃ ግባቸው ምልክት ላይ ነበረ ከዛ የዘለለ ነገር ኢየሱስ ክርስቶስ ሊያስተምራቸው ወይ ደግሞ ከዛ እልፍ ያለ ዕውቀት ሊያስተምራቸው ስንል በቃ ይጠፋሉ ማለት ነው እነዚህ ሰዎች እና አንዳንዴ ምልክት ላይ ብቻ ስታክ ማድረግ በጣም ሚጎዳ ነገር ነውና ከምልክቱ በኋላ ያለውን እዚ ጋር እንደሚለን ይሄ ሰውዬ አመነ ምልክት ተደረገለት ተፈወሰለት የጥያቄውን መልስ አገኘ ከዛ ተከተሉ ይላል ስለዚህ ምልክቶች ወይም የጸሎት መልሶች እንደ ግብ አይተን እዛ ላይ መደላደል የለብንም ከምልክቱ በኋላ ኢየሱስ ክርስቶስን መከተል የበለጠ ወደ ክሱ መጠጋት የበለጠ እሱን ማወቅ እንደገና ደግሞ ለሱ ምስጋና ማምጣት ለሱ ክብር ማምጣት በጣም አስፈላጊ ነገር ነው ማለት ነው ሀሳቤን ጨርሻለሁ ስለዚህ በእርግጥ አብዛኛውን ነገር አፕሊኬሽኑን እየሰራው ነው የድኩት ግን ጠቅላላ ለማድረግ ያክል ምናየን ዛሬ ምናልባት እስካሁን ያልሰማችሁ እቺ ድል እንዳታመልጣችሁ እቺ የመጨረሻ እንትናት ስለዚህ ምን አየን ሰባት ነጥቦች አየን ጩኸታችን በጌታ ፊት እንዲሰማ በጣም አስፈላጊ የሆኑ ፕሪንሲፕሎች እና እነዚህን እንትኖች አየን አንደኛው ኦፖርቹኒቲና ታይምን መጠቀም ማወቅ ከዛ መጠቀም ሁለተኛ ወደ ማን እንደምንጮህ መገንዘብ ሶስተኛ የራሱን የራስን ማንርነት መረዳት በጌታ ፊት ራስን ማዋረድ በጨዋታችን ላይ ፎከስድ ፐርሲስታንት እና እርግጠኛ መሆን ከዛ ደግሞ እንደ እግዚአብሔር ቃል ወይም ደግሞ እንደ እግዚአብሔር ፈቃድ መጮህ መለመን ከዛ በኋላ ደግሞ እምነት ደግሞ ዝም ብሎ አየር ላይ የሆነ እምነት ሳይሆን የተገለጠ እምነት የእግዚአብሔር ማንነት በማወቅ ላይ የተመሰረተ እምነት በመጽናት ላይ የተመሰረተ እምነት እንደ በመለመን የተመሰረተ እምነት ልንይዝ ያስፈልጋል እንደገና ደግሞ እግዚአብሔር መልሳችንን በመለሰ ጊዜ መልስ ላይ መደላደል እንደሌለብን ወይም ደግሞ ከዛ ያለፈ ነገር እግዚአብሔር እንዳለው በዛ ውስጥ አውቀን መንገዳችንን መጓዝ መቻል አለብን የሚል ሀሳብ ነው እንግዲህ ዛሬ ዛሬ መጣሁት እግዚአብሔር ይባርካችሁ እግዚአብሔር ይባርከኝ እንግዲህ የሚዘምር ሰው ሲሰብክ ጥቅማ ጥቅሙ ምንድን መሰላችሁ መጨረሻ ይዘምራል እና አንድ መዝሙር አለች ትንሽ እንትን ያረኳት ይሄ ሰውዬ ቢዘምር ምን ብሎ ሊዘምር ይችላል ዘማሪ ቢሆን በሚል ሀሳብ ነው የሚባለው እና ታዳመጡኛላችሁ ዛሬ ስልጣን